እናት ልጇን የምታስተምረው ሰዊት እየሰራች ነው። እኔ ያው ዝም ብዬ በየሰው ቤቱ እየሰራው ነው። ስራ አጥነኝ። የአዲስ አበባ ከተማ አስተዳደር ካቢኔ ባሳለፈው ውሳኔ መሰረት በ669 ሚሊየን ብር በጀት በአዲስ አበባ ዙሪያ የኦሮሚያ ልዩ ዞን ውስጥ ለሚማሩ 161,000 ተማሪዎች የምገባ የትምህርት ቁሳቁስና የዩኒፎርም ድጋፍ ተጠቃሚ አድርጓቸዋል። ይህ መደረጉ ለዚች እናትም ትልቅ እፎይታን ፈጥሯል። በጣም ልዩነት አለው። አሁን ቁርስ አላስብም፣ ምሳቸውን በልቶ ነው የሚመጡት። ዩኒፎርም አላስብም፣ ደብተር አላስብም፣ እስክሪፕቶ አላስብም። መርሃ ግብሩን ያስጀመሩት ምክትል ከንቲባ ወይዘሮ አዳነች አቤቤ፣ የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዝዳንት አቶ ሽመልስ አብዲሳ፣ በምክትል ከንቲባ ማዕረግ የመንግስት አገልግሎት ሰጪ ተቋም አስተባባሪ አቶ ጃንጥራር አባይ፣ ሌሎችም ከፍተኛ የስራ ኃላፊዎች በሰንዳፋ ከተማ በመገኘት ለተማሪዎቹ የትምህርት ቁሳቁሶችን አስረክበዋል። በተለይም ተማሪዎች ድሮ አቅም በማነስ ከትምህርት ቤት ይቀሩ ነበር። ታዲያ ለመቅረታቸው ምክንያት የሆኑ ነገሮች በመቀረፋቸው ደስተኛ ሆነዋል። ለትምህርት ቤታችን ለተደረገው እርዳታ ብዙ ደሆች ቤተሰቦች አሉ። ለልጆቻቸው ዩኒፎርም፣ ደብተር፣ እስክሪብቶ መግዛት የማይችሉ በዛ ላይ ትምህርት ቤታችን ላይ ደግሞ ምግብ ምናምን ተጀምሯል። ይሄ ደግሞ በጣም ጥሩ ነው ብዬ አስባለሁ በራሴ። ምክንያቱም ደሆች ቤተሰቡ ስላሉ ለልጆቻቸው ይህን ማድረግ ስለማይችሉ ላያስተምሯቸው ይችላሉ። እዚህ መንግስት ደግሞ ይህን እርዳታ ስላደረገ ልጆቹ መማር ይችላሉ ማለት ነው። ምግብም ካሌላቸው እዚህ በልተው እዚህ ዩኒፎርም ይሰጣቸዋል፣ እዚህ ደብተር ይሰጣቸዋል። እዚህ ሙሉ ነገር ስለሆነ ሁሉ በልተን ተምረን በስርዓት እንገባለን ማለት ነው። ይሄ ለሀገራችን ለወደፊቱ በጣም ትልቅ እርገት ነው ብዬ አስባለሁ። እኔ በበኩሌ ደስ ብሎኛል። ተማሪውም እንደሚታየው በጣም ደስ ብሎታል እና ሁሉም ቤተሰብም ደስ ብሎታል እና እንዲህ በመደረጉ እኔ በጣም ደስተኛ ነኝ። አሁን እርዳታ ማረጋቸው ነው እንዲህ መማር ለማይችሉ ማስተማራቸው፣ ዩኒፎርም መግዛት የማይችላለ ዩኒፎርም መስጠታቸው፣ ደብተር መስጠታቸው፣ እስክሪብቶ መስጠታቸው፣ በቃ ምግብ ምናምን መስጠታቸው በጣም ደስ ብሎኛል። እኔ በበኩሌ ደስ ብሎናል። አሁን ለደሆች እንደዚህ ቤተሰብ ለሌላቸው መርዳት ለማይችሉት ለነሰውን ቆንጆ ነው እያስባለሁ። በመርሃ ግብሩ ላይ ምክትል ከንቲባ ወይዘሮ አዳነች አቤቤ ከተማችን አዲስ አበባ ውስጥ በሚከናወኑ የልማት ተግባራት በዙሪያዋ ያሉ የኦሮሚያ ልዩ ዞን ከተሞችን አብሮነትና ተጠቃሚነትን የሚያረጋግጡ ተግባራት ይከናወናሉ ብለዋል። የአዲስ አበባ ሕዝብ ለፊንፊኔ ልዩ ዞን ሕዝብ ልዩ ክብር አለው። ብዙ ግብዓቶችን የሚያገኘው ከዚህ ሕዝብ መሆኑንም በሚገባ ያውቃል፣ ይረዳል። ይህ ሕዝብ ደግሞ ልማቱ ዘላቂ እንዲሆን፣ ሰላሙም ዘላቂ እንዲሆን፣ አብሮነቱ ያደገ የበለጸገ መከባበርና መተሳሰብ ላይ የተመሰረተ እንዲሆን የጀመርናቸውን ስራዎች አጠናክረን እንቀጥላለን። ዛሬ ትምህርት ላይ ጀምረናል። በትምህርት ላይ የጀመርነውን በውሃም በመንገድም በሌሎች ልማቶችም አስተሳስረን እንቀጥላለን። የኦሮሚያ ክልላዊ መንግስት ፕሬዝዳንት አቶ ሽመልስ አብዲሳ በበኩላቸው የአዲስ አበባ ከተማ አስተዳደር አመራሮች በቀድሞ ስርዓት የተገፋውን ህዝብ በማሰብ በአዲስ አበባ ዙሪያ ለሚገኙ ተማሪዎች ከምገባ ጀምሮ የዩኒፎርም የመማሪያ ቁሳቁሶች ድጋፍ በማድረጋቸው በክልሉ ህዝብና በመንግስት ስም አመስግነዋል። የአዲስ አበባ ከተማ አስተዳደር ከተማ ውስጥ ያሉትን ተማሪዎች እንደሚመግበው ሁሉ በልዩ ዞን ውስጥ ያሉትን ተማሪዎች በመመገብ ዩኒፎርም በማልበስ የመማሪያ መሳሪያዎችን በማቅረብ ከ669 ሚሊዮን ብር በላይ መድቦ አዲስ ታሪክ ስለጻፈ አዲስ ምዕራፍ ስለከፈተ በራሴና በኦሮሚያ ክልላዊ መንግስት እያመሰገንኩ በሌሎችም በውሃ፣ በመንገድ፣ በተፈጥሮ ሀብት አጠባበቅ፣ በግብርና የግብርና ምርቶች አሻሻጭ እና ሌሎችም ዘርፈ ብዙ የኢኮኖሚና የማህበራዊ ትስስር ለማጠናከር አዲስ ምዕራፍ ተከፍቷል። ይህንን ምዕራፍ የሚዘጋ አንድም ኃይል የለም። ብልጽግናችን ይረጋገጣል። ብልጽግና ይቀጥላል። ኢትዮጵያ ትቀጥላለች። አገራችን ትለማለች። ከዚህ ወደኋላ የሚመልሰን ኃይል የለም።